ah ውጭ አይወጣ ጽኑ ለሆኑ ማን የበለጠ ትኩረት ትሰጣለች ቤተ ክርስቲያን እኛም አሁን ተመልከቱ ከአባታችን ርስት አፈንግጠን ወተን በግራ አጋንን ስንጠቀጠቅ ኖረናል አጋንንት በኛ በእኛ ላይ ስልጣን ያልነበራቸው ለእኛ ማንነት ምንም አስተዋጽኦ ያላደረጉ አጋንንት ሲረግጡ እኖረናል በእኛ ላይ ስልጣን ሊኖራቸው የማይችሉ ሰልጥ ነው ማለት አምላካችን እግዚአብሔር ልጁን ላከና ልጁ በመስቀል ላይ እጁን ዘርግቶ ሁላችንን አቀፈን ለዚህ ነው ከምድር ከፍ ከፍ ያልሁ ሁሉን ወደ እኔ ስባለሁ ብሏል ከምድር ከፍ ያልሁ እንደሆነ ስለዚህ እጆቹን ዘረጋ ሁላችንን ሊያቅፈን እጆቹን ዘረጋ እሱ ካቀፈን የእሱ ቅፍ ውስጥ ከገባን በኋላ ሊያጠቃን የሚችል የለም ወደሱ ቅፍ ደግሞ መግባት የምንችልባት ብቸኛ መንገድ እንሳራል ስለዚህ የኃጢአት ሸክም ከብዶብን ደክሞን ሊሆን ይችላል ከእግዚአብሔር ጸጋ መራቅ የእግዚአብሔር ጸጋን መራባችን ቃለ እግዚአብሔርን መራብ የእግዚአብሔርን ጸጋ መራብ አድክሞ ሊሆን ይችላል ከአባታችን ስንርቅ ከእግዚአብሔር ስንርቅ የእግዚአብሔር ጸጋ ይርቀናል ከእግዚአብሔር ስንርቅ ድምፁ ቃሉ ይርቀናል የነፍስ ረሃቧ ደግሞ ይሄ ነው ምክንያቱም የነፍስ ምግቧ ቃል እግዚአብሔር ስለሆነ ሲሲታ ለነፍስ ቃላት ይሁን እግዚአብሔር ይላሉ አባቶቻችን የነፍስ ምግቧ የእግዚአብሔር ቃል ነው ይላሉ ስለዚህ ከእግዚአብሔር ቃል ከተራቆተች ከእግዚአብሔር ቃል ከራቀች ትራባለች ከተራበች ትደክማለች እና ብዙዎች ከእግዚአብሔር ቃል በመራቅ ከእግዚአብሔር ጸጋ በመራቅ ከእግዚአብሔር ቤት በመራቅ ከእግዚአብሔር ደጅ በመራቅ ከምክረ ካህን በመራቅ ተርበን ደክመን ሊሆን ይችላል ወደ እግዚአብሔር ለመመለስ ያለችን እንጥፍጣፊ አቅም ልትሆን ትችላለች ያችን እንጥፍጣፊ አቅም አሟጠን ግን መጠቀም ያለብን አባቴ ሆይ ወደ አንተ ተመልሻለሁ ለማለት ተቀበለኝ ተመልሻለሁ ግን ስትቀበለኝ ግድ የለም እንደ ባሪያ ልሁን እንበለው እኛ እንደ ባሪያ ንሁን ብለን ስንጠይቀው እሱ እንደ ልጅ ማክበር ያውቅበታል አባቶቻችን ይህንን የእግዚአብሔርን ልማድ ሲተረጉሙ እግዚአብሔር ጥቂት ሲሹ አብዝቶ መስጠት ልማዱ ነው ይላሉ ጥቂት ሲሹ ይሄ ልጅ የለመነው አገልጋይ መሆንን ነው የተሰጠው ግን አሁንም የጌታ ልጅ መሆንን ነው እነዚህ እግዚአብሔር ደግሞ ጥቂት ሲሹ ብዙ መስጠት ልማዱ ነው እና ጌታችን ይህን ከተናገረ በኋላ አሁንም አሁንም ይላል በአንድ ሰው መመለስ በሰማያት ታላቅ ደስታ ይሆናል ታላቅ ደስታ ይሆናል እንግዲህ ንስሐን ጌታችን ንስሐን በዚህ መልኩ ነው ያስተማረን በይበልጥ እንደው በተለያየ የኃጢአት ህይወት ውስጥ ተዘፍቀን ላለን አሁን በዚህ በምን አይነት ሁኔታ ይቀበለኛል አሁን እኔ አንዳንድ ጊዜ ውስጣችን ዲያብሎስ የሰራነውን ኃጢአት በንሳ እንኳን ማስተካከል የማንችል እንዲመስለን አድርጉ የእኛን ኃጢአት ከእግዚአብሔር ፍቅር በላይ አግዝፎ ያሳየንና ተስፋ እንድንቆርጥ ያደርገናል ግን የእግዚአብሔርን ኃጢአት የትኛው በማንኛውም ሁኔታ ውስጥ ያለን ክርስቲያኖች ልንረዳው የሚገባው ነገር የእግዚአብሔርን ፍቅር የሚያሸንፍ ኃጢአት እንደሌለን ብዙዎቻችን ተስፋ ምንቆርጠው የሰራ ነው ኃጢአት ከእግዚአብሔር ፍቅር በላይ ነው ብለን ስናስብ እግዚአብሔርን የሚያሳዝነው ኃጢአት ከመስራታችን በላይ እግዚአብሔርን የሚያሳዝነው የሱን ይቅርታ አለማመናችን ይቅርባይነቱን አለማመናችን በይቅርባይነቱ አለመተማመናችን ነው የበለጠ እግዚአብሔርን የሚያሳዝነው ለምን በእግዚአብሔር ይቅርባይነት አለመተማመን ተስፋ እንንቆርጥ ያደርገናል ሰውን ደግሞ ተስፋ መቁረጥ የሚጎዳውን ያህል ኃጢአት አይጎዳው ይሄ በአባቶቻችን ትምህርት የተገለጠ የታወቀ ነገር ነው እና ዲያብሎስ ግን ምን ያደርገናል ኃጢአታችንን አግዝፎ እያሳየ አንተ በምንም ተአምር ወደ እግዚአብሔር ብትቀርብ እግዚአብሔር የምህረት ፊቱን ወደ አንተ አይመልስም አንቺን እግዚአብሔር በምህረት አይን በፍቅር አይን ሊያይሽ የሚችልበት ምንም ነገር የለሽም እንዴ ማወቅ ያለብን እኮ እግዚአብሔር እኛን ጻድቅ ሳለን አይደለም የወደደን የወደደን ጻድቅ ሳለን አይደለም ሁላችን በድለን ሁላችን ኃጢአት ሰርተን ሁላችን ረክሰን በነበርንበት ወራት ጠላቶቹ ሆነን እንመላለስ በነበረበት ወራት ነው እንዲሁ የወደደን እንዲሁ ነው የወደደን እንደውም ቅዱስ ጳውሎት ቅዱስ ጳውሎስ እንዘጸሩ ንህነ ተሳለን እግዚአብሔር በሞተ ወልዱ ይላል ጠላቶቹ ሆነን ሳለን እግዚአብሔር ግን በልጁ ሞት ታረቀን በልጁ ሞት ቀረበን አቀረበን ነው ብሎ የተናገረው እግዚአብሔር እኛን የወደደን ኃጢአታችንን ለክቶ አይደለም ኃጢአታችንን ተመራምሮ ኃጢአታችንን ለክቶ በደላችንን ቆጥሮ ሰፍሮ ቢሆን ኖሮማ የምህረት አይኑ እስከ መጨረሻው ዘመን ድረስ ወደ እኛ አይመለስም ነበር ታዲያ ምንድን ነው ገጸ ምህረቱን የምህረት ፊቱን ወደኛ የመለሰው ምንድን ነው ካለን ፍቅሩ ነው ሌላ ምንም የለ እዚህ በየትኛውም የኃጢአት ህይወት ውስጥ ብንሆን ፍቅሩን እንዳንጠራጠር መጠንቀቅ ያስፈልጋል በምንም አይነት ሁኔታ የእግዚአብሔርን ፍቅር የእግዚአብሔርን ይቅርታ የእግዚአብሔርን መሃሪነት መጠራጠር የለብንም ክርስቲያኖች በየትኛውም ኃጢአት ውስጥ ብንወድቅ ለዚህ ደግሞ ትልቅ ማበረታቻ የሰጠን ራሱ መድኃኒታችን ኢየሱስ ክርስቶስ ነው ማበረታቻ ነው ግድ የላችሁም ወደ እኔ ተመለሱ እቀበላችኋለሁ የሚል ማበረታቻ በእነዚህ ትምህርቶቹ ሰጥቶናል ለዚህ በእንደዚህ አይነት ተስፋ መቁረጥ ውስጥ የወደቅን ካለን እነዚህን የጌታን ትምህርቶች በዚህ በሉቃስ ወንጌል ምዕራፍ 15 ላይ የተገለጸውን ትምህርቱን እንደው በጥሙና ማንበብ በጥሙና መረዳት ያስፈልጋል ከዚህ የከፋዋ ነገር ውስጥ ልንወድቅ አንችልም በዚህ ውስጥ እንኳን ብንሆን ሊቀበለን ይችላል አንዳንድ ጊዜ በጣም ለሰዎች ጆሮ ለሰዎች አይምሮ ለሰዎች ጆሮ ሲሰማ የሚቀፍ ለሰዎች አይምሮ የሚያጸይፍ ኃጢአት ውስጥ ያለን ሰዎች እንኖራለን እንግዲህ የሁሉን ህይወት የሚያውቅ እግዚአብሔር ነው ማን ከሳሽ ማን ተከሳሽ ሊሆን እንደሚችል የሚያውቅ እግዚአብሔር ነው በሁሉ መፍረድ የሚችል እግዚአብሔር ብቻ ነው ግን አንዳንድ ጊዜ በመጽሐፍ ቅዱስ የተገለጡ በጣም አፀያፊ እንደሆኑ የተገለጡ ኃጢአቶች ውስጥ ወድቀን እነዛ ሀጢአቶች ደግሞ በመጽሐፍ ቅዱስ ከተገለጠባቸው አጸያፊነት በተጨማሪ በሰው ዘንድ ከሚፈጥሩት ስሜት አንጻር አሁን በዚህ ውስጥ ሆኜ እንዴት ወደ እግዚአብሔር እመለሳለሁ ብመለስስ ቤተ ክርስቲያን በሯን ከፍታ ትቀበለኛላችሁ ወይ ብላችሁ የምትጨነቁ ቤታችሁን ዘግታችሁ የምታለቅሱ ምስጢራችሁን በግላችሁ ይዛችሁ በራሳችሁ ምስጢር የምትጨነቁ ሰዎች ይህንን ቃል የምትሰሙ ልትኖሩ ትችላላችሁ እግዚአብሔር ማንንም ወደ ውጭ አይወጣም ወደ የሚመጣውን ማንንም ወደ ውጭ አይወጣም እግዚአብሔር ለእኛ ሐኪማችን ነው ቁስል አይነት በፈለገ አይነት ሁኔታ የሚሸት የሚያጸይፍ ላይን የሚያጸይፍ ላፍንጫ የሚከረፋ ቁስል የሚጸየፍ ሐኪም ሐኪም ሊባል አይችልም ያንን ቁስል እንዴት ማከም እችላለሁ ብሎ የሚያስብ ከሆነ ነው ያ ሰው እውነተኛ ተምሯል እውነተኛ ሐኪም ነው ልንለው የምንችለው እንጂ የበሽተኞችን ቁስል ከበሽተኞች ቁስል የሚወጣውን አጸያፊ የሆነ ፈሳሽ ወይም ደግሞ ማዛ ሽታ የሚጸየፍ ሐኪም ከሆነ የሐኪም ሐኪም አይደለም እግዚአብሔር ለእኛ ሐኪማችን እግዚአብሔር ለእኛ መድኃኒታችን ነው መድኃኒትን እንነስን ሰው ብንል አይ እዚህ ቁስል ላይ አላርፍም የሚል መድኃኒት የለም ለምን መድሃኒቱ ቁስሉን ማሸነፍ እንደሚችል ያውቃል ያንን ቁስል ማዳን እንደሚችል ያውቃል ስለዚህ መድኃኒቱ ሌላ አይደለም መድሃኒታችን ኢየሱስ ክርስቶስ ነው ሀኪማችን እሱ ነው እና የእሱን የእግዚአብሔርን አስተሳሰብ የእግዚአብሔርን ልቡና የእግዚአብሔርን ይቅርባይነት በሰዎች አይምሮ መለካት ትክክል አይደለም ትክክል አይደለም ሰዎች በተለያየ ድካም አለብን በተለያየ ምክንያት እንዲ አይነት ኃጢአት የሰራ ሰውማ ቤተ እንዳይደርስ የሚሉ ሰዎች ይኖራሉ ይሄ የቤተ ክርስቲያንን ማንነት ያልተረዱ ሰዎች አነጋገር እንዴት እንዲ አይነት ኃጢአት የሚሰሩ ሰዎች ወደ ቤተ ክርስቲያን ይመጣሉ የሚሉ አሉ ቤተ ክርስቲያን የሁላችን ሁላችን ልንታከም የምንሄድባት ሀኪም ቤት ናት እንደ አባቶቻችን ንግግር ሀኪሙ ማን ነው ራሱ መድኃኒታችን ኢየሱስ ክርስቶስ ነው ሁላችን የሚጠብቅ ለማከም ሀኪም ቤት ደግሞ ቀላል በሽታ የያዘው ብቻ አይደለም የሚሄደው እንደውም በሀኪም ቤት ቅድሚያ የሚሰጠው ምን አይነቱ ነው በሞትና በህይወት ውስጥ የሚታገል ሰው በሽታው በዛ ደረጃ ላይ እያስቸገረው ያለው ሰው ያደከመው ሰው ነው ቅድሚያ የሚሰጠው ቤተ ክርስቲያን ክርስቶስ ከመሰረታት ጊዜ ጀምሮ ደግሞ የሚታይ ባህሪዋ ይሄ ነው እንደውም ጽኑ ለሆኑ ህሙማን የበለጠ ትኩረት ትሰጣለች ቤተ እና አንዳንድ ጊዜ ከሰዎች ፍርድ የተነሳ ከሰዎች ሊና የተነሳ ሰዎችን አይተን እግዚአብሔር በዛ መልኩ ነው እኛን የሚስለን ብለን የምናስብ ሰዎች እግዚአብሔር ማንንም በመጸየፍ አይን ማንንም በማራቅ አይን እንደማያይ ልንረዳ ያስፈልጋል እንግዲህ ሰዎች አብሶ በዛሬው ጊዜ እንደምንሰማው እዚህ ላይ በግልጽ እንድናገር የምፈልገው በግልጽ በአሁኑ ጊዜ እንደምንሰማው በዚህ በዝሙት ህይወት የሚኖሩ በሴተኛ አዳሪነት ህይወት የሚኖሩ ሰዎችን ወይም በዚህ በተመሳሳይ ፆታ ግንኙነት ውስጥ የሚኖሩ ሰዎችን እንዲ እንዲህ አይነት ሰዎች ብዙ ጊዜ ወደ እግዚአብሔር ብንመለስ እግዚአብሔር ይቀበለን ይሆን የሚል ትልቅ ስጋት አላቸው ወደ እግዚአብሔር ብንመለስ እግዚአብሔር እኛን ተጸይፎ አያቅም ኃጢአታችንን ግን ይፀየፋል ኃጢአታችንን ይጠላል እኛን ጠልቶ አያውቅም እንግዲህ ይህን የሚሰሙ ሰዎች እንዴት እግዚአብሔር ግብረ ሰዶማውያንን የተመሳሳይ ፆታ ግንኙነት ውስጥ ያሉ ሰዎችን እንዴት እግዚአብሔር አይጠላቸውም ብሎ ሊያስቡ ይችላሉ ስራቸውን ይጠላል እነሱን አይጠላ እነሱን አይጠላም ምክንያቱም እግዚአብሔር የፈጠረውን የሚጠላ አምላክ ስላልሆነ አይጠላቸው የሚጠላው ስራቸውን ልክ ሌባን እንደሚጠላው ቀማኛን እንደሚጠላው ግፈኛን እንደሚጠላው ተንኮለኛን ምቀኛን እንደሚጠላው እግዚአብሔር ይሄንንም ስራ የሚሰሩ በዚህ ህይወት ውስጥ የሚኖሩትም እግዚአብሔር ከሰራው ስርዓት ከተፈጥሮ ስርዓት አፈንግጠዋልና እግዚአብሔር ስራቸውን ይጠለዋል በእግዚአብሔር ፊት የሚያደርጉት ነገር አፀያፊ ነው አሁንም ቢሆን እግዚአብሔር ግን ለነሱም ቦታ አለው ለነሱም ቦታ አለው እግዚአብሔር እነሱንም የሚቀበል ልብ አለው እግዚአብሔር እነሱን የሚያፈቅር ልብ አለው ወደ እርሱ ከተመለሱ ወደ እነሱ የማይመለስበት ምንም ምክንያት የለም ድካማቸውን አውቀው ጥፋታቸውን አውቀው ከመጡ ሮጦ አቅፎ የማይስምበት እነሱን ምክንያት የለውም እግዚአብሔር ወደ እኔ ተመለሱ ነው ያለው ወደ እኔ ተመለሱ እኔም ወደ እናንተም መለሳለው ነው ያለው በጨለማ ህይወት ተጋርዳችሁ የምትኖሩ ወንድሞቼ እህቶቼ ይህን የምትሰሙ መንገዳችሁ ልክ አደለም እባካችሁ መንገዳችሁ ልክ አይደለም። ራሳችሁንም የሚያጠፋ ከእግዚአብሔር የሚለይ መንገድ ስለሆነ እግዚአብሔር ይቀበላችኋል በእኛ ፊት እግዚአብሔርን አትዩት እኛ የሚጋፋ ፊት እኛ የሚያረቅ ፊት እኛ የሚያቃጥል ፊት ልናሳያችሁ እንችላለን እኛን እርሱ ይህን ተዉት እግዚአብሔር እንደዛ አይደለም ማሪና ይቅርባይ ነው ማንንም ሊቀበል በፍቅር የሚጠብቅ አምላክ ነው ወደ እኔ ተመለሱ ነው ያለው ልነግራችሁም ወደው ለእናንተ ሞቷል እሱ የቆሰለው የተገረፈው የደማው ህጉን በመፈጸም ለሚኖሩት ብቻ አይደለም ለኃጢአተኞች ሞተ ነው የሚለው መጽሐፉ ስለ ሞተ ነው ከኃጢአተኛ አንዱ ነኝ ብለን ካሰባችሁ እኔ ከኃጢአተኛ አንዱ ነኝ ብላችሁ ካሰባችሁ በዚህ ሰዓት ጥሪውን ስሙ በዚህ ሰዓት ተነሱ በዚህ ሰዓት ወደ እሱ ለመምጣት አትድከሙ በምረት ይቀበላቸዋል ሀጢአተኞችን ለመቀበል የምትደክም ቤተክርስቲያን እሷ የክርስቶስ ቤተክርስቲያን አይደለችም ሀጢአተኞችን ለመቀበል የምትደክም ከሆነ ጢአተኞችን ለመቀበል የሚከብዳት ከሆነ እናንተእናንተ ኃጢአተኞችን የማስተናግድበት ቦታ የለኝም የምትል ከሆነ እቺ ቤተክርስቲያን የክርስቶስ ቤተክርስቲያን አይደለችም። እናንተ ያለቻችሁ ቤተክርስቲያን ግን ይህን ድምጿን የምታሰማችሁ ቤተክርስቲያን ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የትኛውም ኃጢአተኛ ኃጢአቱን አምኖ ከመጣ የምትቀበል ወደ እግዚአብሔር የምታቀርብ ቤተክርስቲያን ናት። እዚህ በሰዎች ንግግር ተቀይማችሁ የሰዎች ፊት አስደንግጧችሁ የሰዎች ፊት አሳቋችሁ ከአባታችሁ እንዳትቀሩ ከአባታችሁ ቤት እንዳትለዩ ነው የምንለምናችሁ ይህን አስረግጠን መናገር እንፈልጋለን ሌላው ጌታችን ይሄንን የተናገርኩትን የሚያጸና ነገር ደግሞ በጌታችን በተግባር ባሳየው ነገር ለመግለጥ ወዳለሁ ጌታችን በቃሉ እንደዚህ ካስተማረው እንግዲህ እግዚአብሔር አባታችሁ ነው ብሎ በምሳሌ ገልጦ በጠፋቹ በግ መስሎ ሊፈልግ ወጣ አለ በጠፋቹ ድሪም መስሎ ቤቱን ሁሉ ጠርጋ ያቺ ሴት ፈለገች ብሎ በምሳሌ አስተማረ እንደገና በጠፋው በኮበለለው ልጅ መስሎ ደግሞ አባቱ በእንዴት አይነት ፍቅር ተንሰፍስፎ ሄዶ አቅፎ እንደሳመው ከተናገረ በኋላ ይህን በቃሉ ያስተማረውን በተግባር ሲያሳየን እናያለን ጌታችን በተግባር አሳየ ይህንን ብዙ ታሪኮች መጥቀስ እንችላለን የመጀመሪያው አስደናቂው ታሪክ በመጽሐፍ ቅዱስ ከተመዘገቡት ታሪኮች አንዱ ባለሽቷ ማርያም ናት መቼም የባለሽቷን ታሪክ ማርያም ታሪክ ሰምቶ ለንስሐ የማይበረታታ ልቡና ያለው ሰው ካለ በምን አይነት ድንዳኔ ውስጥ እንዳለ ራሱን መፈተሽ ይኖርበታል እና ይቺ ባለሽቷ ማርያም በመጽሐፉ ታሪኳ ሲገለጥ በዚያ አካባቢ በምትኖርበት መንደር አንዲት የታወቀች አጢአተኛ ሴት ነበረች ነው የሚለው የታወቀች አመንዝራ ሴት ነበረች ዛሬም እኛ በሰፈራችን የታወቁ አጢአተኞች ምንላቸዋል እና እስቲ ጠቁሙ ብንባል ብዙ ጊዜ እገሌ ይመስለኛል ምንላቸዋል ግን ማናችንም በየመንደራችን በየቤታችን እስቲ የመጀመሪያ ኃጢአተኛ የምታቀው ሰው ጠቁም ከተባልን መጠቆም ያለብን ራሳችንን ነው ምክንያቱም እኛ የራሳችንን ኃጢአት ጠንቅቀን እናውቀዋለን የሰዎችን ህይወት ግን አናውቅም ምናልባት ቀን ሊሰሩ ቀን ኃጢአት ሲሰሩ ልናያቸው እንችላለን የሌሊት ንሳቸውን ግን ላናየው እንችላለን እኛ እኮ እነሱ ቀን ኃጢአት ሰርተው ሌሊት በንስሐ ያድሩ ወይም ሌሊት ኃጢአ ሰርተው ቀን ሲጸጸቱ ሊውሉ ይችላሉ እኛ ቀኑም ሌቱም አጥሮብን ሊሆን ይችላል ሀጢአት ለመስራት እና ልማደኛ እንደው ዋና በሰፈራቸው ሀጢአተኛ ቢባል ወደ ሌላ አይደለም ጣት መጠቆም ያለብን ከሀጢአተኞች ዋነኛ ኔ ነኝ ነው ማለት ያለብን ቅዱስ ጳውሎስ በመልእክቱ የሚናገረው ነገር አለ በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበለው የተገባ ነው ይላል ልብ በሉ ክርስቶስ ኢየሱስ ወደ ዓለም የመጣው ኃጢአተኞችን ሊያድን ነው የሚለው ቃል የታመነና ሁሉ ሊቀበለው የሚገባ ነው ኃጢአተኞችን ሊያድን ኃጢአተኞችን ወደ እርሱ ሊያቀርብ በንሳ ነው የመጣው ይሄንን ሁሉ ሊያምነው የተገባ ቃል ነው ይልና ቀጥሎ ምን ይላል ከኃጢአተኞችም ዋነኛ እኔ ነኝ ይላል ከኃጢአተኞች ዋነኛ እኔ ነኝ ቅዱስ ጳውሎስ በዚህ ንግግሩ ሁለት አበይት ነገሮችን አስተምሮናል አንደኛ ራስን መክሰስ ከኃጢአተኞች ዋነኛ እኔ ነኝ ብሎ ራስን መክሰስ በዛ በስምሆን ፈሪሳዊ ቤት ለምሳ ተቀምጦ በነበረበት ጊዜ ግን ባለሽቷ ማርያም ስትመጣ ከስምሆን ፈሪሳዊ ጀምሮ የነበሩት ሁሉ በምሳ የተቀመጡት ሁሉ ይች እኮ በዚህ መንደር በዚህ አካባቢ ከኃጢአተኞች የመጀመሪያ ዋነኛው አናት ነው ሲሉ የነበረው ቅዱስ ጳውሎስ እውነተኛ የክርስቶስ ተከታይ የክርስቶስ የሆኑ ሰዎች ግን የሚሉት ምንድን ነው ከኃጢአተኞች ዋነኛ እኔ ነኝ እኔ ነኝ ዋነኛ እኔ ነኝ እንጂ እከሌ ነው አይሉ ልዩነት ተመልከቱ ከኃጢአተኞች ዋነኛ ነገሌ ናቸው ማለት ፈሪሳዊ አስተሳሰብ የፈሪሳዊ ጠባይ ነው ጽድቃችን ደግሞ ከፈሪሳውያን እንዲበልጥ ተነግሮናል የአንድ ክርስቲያን ደግሞ ጽድቁ ከፈሪሳዊ የሚበልጠው በመጀመሪያ መፍረድ ሲያቆም ነው በሌሎች መፍረድ ሲያቆም ነው የፈለገ የጽድቅ ስራ ቢኖረው በሌሎች የሚፈርድ ሰው ከፍርድ አያመልጥም እና የእግዚአብሔር የሆኑት ግን እንደነ ቅዱስ ጳውሎስ ያሉት ግን ከኃጢአተኞች ዋነኛ እኔ አሁን በዚህ አንዱ የተማር ነው ራስን መክሰስ የራስን ኃጢአት ማየት የጻድቅ አይኖች በራሱ ላይ ናቸው ይላል ጠቢቡ ሰሎሞን ጻድቅ ጊዜ ራሱን ነው ራሱን ነው የሚመረምረው ራሱን ነው የሚከሰው ቅዱስ ጳውሎስ ከኃጢአተኞች ዋነኛ እኔ አንዱ ያስተማረን ይህንን ነው ሁለተኛ ሲያስተማረን ክርስቶስ ኢየሱስ ወደዚህ ዓለም የመጣው ኃጢአተኞችን ሊያድን ነው ይሄ የታመነ ቃል ነው ይሄ ሁሉ ሊቀበለው የተገባ ቃል ነው ስለዚህ ኃጢአተኛ በሆንም ኃጢአተኛነቴን ካመንኩና ንስ ከገባው ከኃጢአቴ ሊያድነኝ ኢየሱስ ክርስቶስ የታመነ ነው ብሎ ከኃጢአት ሊያድነን ሊፈውሰን እንደሚችል በእግዚአብሔር ላይ በኢየሱስ ክርስቶስ ላይ ፍጹም እምነት እንዲኖረን ያስተማር ሁለት ነገሮች ነው እንግዲህ ከኃጢአት እንደሚያድነን ማመን ኃጢአተኞች መሆናችንንም አምነን ራሳችንን መክሰስ ይህችን ሴት ግን በዚህ መንደር ካሉት ኃጢአተኞች መካከል ዋነኛ እሷናት ብለው ነበር ሲጠቋቋሙባት የነበረው ይህቺ ሴት ግን የሰዎቹን አይን ሁሉ ችላ ብላ በቃ ይገባኛል ኃጢአተኛ ናት ቢሉ ይገባኛል ያልሆንኩትን አልተናገሩ ያደረግኩትን ነው እዚህ ይገባኛል ጌታ ሆይ ነገር ግን የነሱ ጥላቻ የነሱ ነቀፌታ የነሱ ስድብ የነሱ ንቀት እንደ ቀኖን አይሁነኝ ለእኔ ብላ ያቺ ሴት በዛ ሁሉ ፈሪሳውያን በማየት የሚያልፉ ሰዎች አይደሉም በድንጋይ እስከ መውገር የሚነሱ ሰዎች ናቸው ያንን ነፍሷን ከስጋዋ የሚለይ ፍርሃት ተቋቁማ በነፍሷ ተወራርዳ እንግዲህ በመንገድ ዳር እንኳን ቢያገኙ ህዝብ ሰብስበው የሚወግሩ ፈሪሳውያን እሷ ግን ያንን ሁሉ አልፋ ቤቱን ነው የገባችው ፈሪሳዊው ቤት ምን አይነት በክርስቶስ ላይ የነበራት መተማመን ምን ያህል ቢሆን ነው እሱን አንድ ጊዜ ላግኘው እንጂ ቢገሉኝም ይግደሉኝ ብላ ነው እንግዲህ የወሰነችው እስከዚህ ደፍራ ነው ፈሪሳዊው ቤት የገባችው እኛ በኃጢአታችን ራሳችንን ከሰን የሚያድነን እርሱ እግር ስር በንስሐ ከወደቅን እሚወግረን አይኖርም እሱ እያለ ለውግራት አንደርስምኛ እሱ ያለ ለጠላት አሳልፎ አይሰጠንም በምንም አይነት ሁኔታ ለከሳሾች ለፈራጆች አሳልፎ አይሰጠንም እሱ ግርስር ሄዳ ወደቀች ከወደቀች በኋላ ዝም አላለች ያለ ማቋረጥ እነዛን የምህረት እግሮች ሳመቻቸው እነዛን የምህረት እግሮች ያለ ማቋረጥ ሳመች በንባዋ አጠበች እግሮቹን በፀጉሯ ታብሰው ነበር ሴት ልጅ ፀጉሯ ክብሯ ነው እና ምን ያህል ክብሯን በሱ ፊት እንደ ጣለች ነው ይቺ ሴት የሚያሳየው ሌሎች ፈቃዳቸውን ለመፈጸም ሌሎች በእሷ ዝሙታቸውን ለመወጣት እንግዲህ ይንከባከቧት ነበር ያቀማጥሏት ነበር የእሷ ንግሮች ይስሙ ነበር እነሱ እሷ ደግሞ የነፍሷ ጌታ የሆነውን ከዚህ ሁሉ የነውር ህይወቷ የሚያወጣውን እግሩን ሳመች እነዚህ እግሮች የምህረት እግሮች ናቸው እነዚህ እግሮች ይህን አለም በምህረት ሊጎበኙ የመጡ እግሮች ናቸው ስለዚህ እኔንም በምህረት ተመልከተኝ ብላ እግሮቹን ሳመች ንዋን አፈሰሰች በፀጉሯ አበሰችው ደግሞ ሽቱ ይዛ መጣ ነበር ያንን ሽቱ ከፍታ በራሱ ላይ አፈሰሰችበት ጌታችን ይህን ሁሉ ስታደርግ ምንም አልተናገራትም ዝም ምን ያላል በቃ በራሷ ጊዜ ያንን የነፍሷን ሲቃ ትጨርስ ብሎ ዝም አላት አልተናገራትም ምቾት የሚነፍጋት ነገር ምንም አላደረገም በዝምታ ልጁን አነጋገራት ማለት በዝምታ አነጋገራት እግዚአብሔር እንዲህ ነው ለኛ እኛ ራሳችንን ከሰን ከመጣን አያሳፍረንም አያሳቅቀንም አሁን ምንፈልገህ መጣ አይልም ራሳችን በውስጣችን ያለው ጩኸት እኛንም ይከሰን ከሆነ እሱኛን አይከሰን ሌሎቹ ግን ይጠቋቋሙ ነበር እንደውም ከሷ አልፈው አሁን እሱን ወደ ማማት ተሸጋገሩ በእውነት ነቢይ ቢሆን ይህ ሰው ይቺ ሴት ማን መሆኗን ባወቀ ነበር ብለው መክሰስ ጀምሮ ማን መሆኗን ያውቅ ነበር ብለው ሲከሱ ይህንን ደግሞ በውስጣቸው በልቡናቸው ይናገሩ ከነበሩት መካከል የመጀመሪያው ምሳውን የጋበዘው ስምዖን ፈሪሳዊ ነው በኋላ ጌታችን ስምሆን አንድ ነገር ልንገረህ አለው ጌታ ሆይ ተናገር አለ አንድ ሰው ሁለት ተበዳሪዎች ነበሩት አንደኛው 50 ዲናር ተበድሮታል አንደኛው 500 ዲናር ተበድሮታል ሁለቱም መክፈል አቃታቸው መክፈል ሲያቀታቸው ለሁለቱም ብድሩ ተወላቸው በቃ አቅም ከሌላችሁ ተውታ ትቸገሩ ብሎ ማራቸው ይቅር አላቸው ከሁለቱ ማንን የሚወድ ይመስልሃል አሉ ሲለው ስምን ፈሪሳዊ ይህማ ቀላል ነው ጌታ ሆይ ብዙ የተወለቱን ነው የሚወደው አ መልካም ተናግርሃል የእውነት መልሰሃል በእውነት መልሳል በእውነት ፈርዳሃል አንተ ወደ ቤትህ ስገባ ለፊቴ ለእጄ ውሃል አቀረብክልኝ ለእጄ መታጠቢያ በአይሁድ ልማድ ለምግብ ሲቀመጡ እጃቸውን ደም እስኪሰርበው ድረስ ይላሉ አባቶቻችን እጃቸው እስኪቀላ ድረስ እጃቸውን የመታጠብ ልማድ አላቸው ሁላችም እንደምናውቀው ወንጌል ላይ ሐዋርያት እጃቸውን ሳይታጠቡ ለምን ይበላሉ ተብለው ተከሰዋል ይሄ ፈሪሳዊ ግን ጌታችንን ከመናቆ የተነሳ ጌታችን ወደ ቤቱ ሲገባ ለእጁ ውሃ አንተ ለእጅ ውሃል አልከኝም አለ ይቺ ሴት ግን እግሬን በንባት አንተ ወደ ቤትህ ስገባ ዘይት አልቀባኝም አለ ይህች ሴት ግን ሽቱ ቀባች አንተ ወደ ቤትህ ስገባ ጉንጮቼን አልሳምከኝም ይህች ሴት ግን ሳታቋርጥ ከገባች ጀምሮ ሳታቋርጥ እግሮቼን ትስማለች ስለዚህ አለው ብዙ የነበረው ኃጢአቷ ብዙ ወዳለችና ብዙ የነበረው ኃጢአቷ ተሰሪወላታል አለና ያችን ማርያምን ተፍረትን ባለሽቷዋን ማርያምን በጆቹ አንስቶ ልጅ ሆይ በሰላም ሂጂ አላት ሀጢአትሽ ተሰርወልሻል ከዚህ በኋላ የሚከስሽ የለም ከዚህ በኋላ የሚጠይቅሽ የለም ሀጢአትሽ ተሰርወልሻል በሰላም ሂጂ አላት ከዛ በኋላ ይቺ ሴት ሀጢአተኛ በሚባል አትታወቅም ባለሽቶ ማርያም ነው የምንላት ከሀጢአቷ ከነበረችበት የሀጢአት ክርፋት ይልቅ ከጌታችን ጋር የነበራት ቅርርብ ነው ሁላችንን ሲያስቀናን የሚኖረው አሁን እንዴት ብትታደል ነው እግሮቹን የሳመች ብለን ሐዋርያት እኮ ይህን አልታደሉትም ሰላሳ ሶስት ዓመት ሶስት ዓመት ከሶስት ወር እያስተማራቸው አብረውት ሲዞሩ አንዱም ሐዋርያ እግሩን ሳያቋረጥ ሲስም ነበር ተብሎ አልተጻፈለትም በመጽሐፍ ቅዱስ እግሮቹን ያለማቋረጥ እንድትስም የተፈቀደላት ተብሎ የተጠቀሰች እቺ ሴት ናት ምን ያህል መታደ በዚህ ነው ምንቀነው አሁን እንዴት ነው ያቀረባት እንግዲህ ቅድም ልክ ልጁን አቅፎ ሳመው የሚለውን አሁን በዚህ ችወት በተግባር ሲያሳየን እናያለን መድኃኒታችን ኢየሱስ ክርስቶስ ሀጢአተኞችን እንዴት እንደሚያቀርባቸው ሀጢአተኞችን የሚጸየፍ አምላክ ቢሆን ኃጢአተኞችን የሚያርቅ ቢሆን የሚገፋ አምላክ ቢሆን ኖሮ እቺ ሴት ባልቀረበችው ነበር እንደዛ ቢሆን ኖሮ እቺ ሴት ባልቀረበችው ነበር ለዚህ ነው ቅድም የተናገርነውን ነው። እባካችሁ በየትኛውም ኃጢአት ውስጥ ብትሆኑ እግዚአብሔር አይጸየፋችሁም ተመለሱ ያል ነው ለዚህ ነው አልመለስም የሚል እልህኛ ልብን ነው እግዚአብሔር የሚጸየፈው እግዚአብሔር የሚያዝንበት አልመለስም ብሎ እልህኛ የሚሆንን ልብ ነው እንጂ ለመመለስ የተዘጋጀ ለመመለስ የቆረጠ የተመለሰን ልብ እግዚአብሔር አይነቅም እግዚአብሔር አይጸየፍም ይህችን ሴት በዚህ መልኩ እንግዲህ በአካባቢው ትታወቅ የነበረች ሰዎች በፈለገው ነገር ይወቋችሁ ሰዎች በፈለገው ነገር እናንተ ቀድሞ በነበራችሁበት ህይወት የሚያውቋችሁ ብዙ ሰዎች ሊኖሩ ይችላሉ እሱ አንዴ ወደ እርሱ ቀርባችሁ በልጅነት ካወቃችሁ ግን ያ ሁሉ ታሪካችሁ ይሰረዛል በዛ ሁሉ ታሪካችሁ የሚከሳችሁ የለም ቤተ ክርስቲያን ደግሞ የዚህ አይነት ታሪክ የሞላ ታሪኳ በዚህ የሚታወቅ ነው ቤተ እንደውም የሚደንቀው ነገር በቤተ ክርስቲያን በጣም በቅድስና ህይወታቸው የሚታወቁ ሰዎች ከእንደዚህ አይነት ህይወት የመጡ እንደሆኑ በብዙ ታሪክ ተመዝግቦ እናያለን ሁለት አይነት አሉ ቅዱሳን የመጀመሪያዎቹ ከመጀመሪያው ጀምሮ ወደ ቀኝም ወደ ግራም ሳይሉ ከልጅነታቸው እንደምንም ብለው የእግዚአብሔርን ህግ የእግዚአብሔርን ቃል ጠብቀው አክብረው እግዚአብሔርን በህይወታቸው አስደስተው የሚኖሮ ሰዎች አሉ ከውልደት እስከ ሞት ድረስ ለእግዚአብሔር ህግ ተገዝቶ የሚኖሩ ደግሞ ሌሎች አሉ ከእግዚአብሔር ቃል አፈንግጠው ከእግዚአብሔር ቃል ርቀው ወይም የእግዚአብሔርን ሀሳቡና ፈቃዱን ባለማወቅ ውስጥ ሆነው እግዚአብሔርን በብዙ የሚያሳዝን ህይወት ውስጥ አልፈው የሚመጡ ደግሞ አሉ የነዛ ታሪክ በመጽሐፍ ቅዱስም በቤተ ክርስቲያን ታሪክም ተመዝግቧል የና አባ ሙሴ ጸሊም ታሪክ ይህንንም ያሳየን ወንበዴ ሆኖ ስንት አይነት ግፍ ይፈጽም የነበረ ሰው ነው አሁን ቤተ ክርስቲያን በስሙ ጽላት ቀርጻ ወንበዴ የነበረ ከኢትዮጵያ እስከ ግብፅ በረሃ በወንበዴነቱ ይታወቅ የነበረ ሰው አሁን ጽላት የተቀረጸለት ቅዱስ አባት የሀዲስ ኪዳን ኤልያስ የተባለ አባትም ሰማይን በጸሎቱ ከፍቶ ዝናብ እስከ ማዝነብ የደረሰ አባት እንደሆነ በገድሉ ተጽፏል አሁንም አባቶቻችን በዚህ ዘመን ወደዚ ወደ ደቡብ ምዕራብ ኢትዮጵያ እነዚህ ሀመር ሙርሲ ወደሚባሉ አካባቢ ገዳም እንደተገደመለት እናውቃለን ይህ አባት ማለት ነ ወንበዴ የነበረ አባት ነው እነ ማርያም ግብፃዊት በኃጢአት የነበሩ ሰዎች ናቸው በአመንዝራነት ረጅም እድሜ ኖረች በኋላ ግን በዮርዳኖስ በረሃ 47 ዓመት በንስሐ ኖራ አባዞ ሲማስ ሲያገኛት ለጸሎት እጆቿን ስትዘረጋ የሰው ቁመት ያህል ከመሬት ለቃ ትነሳ የነበረች እናት ናት እንግዲህ እና እግዚአብሔር ኃጢአተኞችን ወደሱ እሱ ከመጡ መቀበል ልማዱ ነው ለዛው የሚቀበለው ቅድም እንዳልኩት እነሱ ትንሽ ሽተው ሲመጡ በብዙ ክብረ ነው የሚቀበላቸው እግዚአብሔር እና አንዱ በወንጌል የተመዘገበው የዚህ ሴት ታሪክ ለብዙዎቻችን ኃጢአተኞች መጽናኛ እንዲሆነ የተጻፈ ታሪክ የዘኪዎስ ታሪክ እንደዛው